ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የዓለም ጨውነን በዓለም የበዛ ነው። እየተደበደብን እየተገፋን ነው። በገደሉን ጊዜ ቁጥራችን ይበዛል። ከሞትን በኋላ ሕይወት ይቀጥላል። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የተስፋይቱን ምድር ተነሱ እንወርሳለን በመዝሙር በዜማ ቅጥሩን እያፈረ የጸላዮቹን ቃል ሰምታችሁ አትፍሩ። በሃይማኖት ጽኑ፣ በእምነታችሁ ኑሩ። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል። እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ጉዟችን መስከረም 24 ነውና በዚህ ዕለት የቅድስት ክርስቶስ ሰምራና የአቡነ ተክለ ሃይማኖት መታሰቢያ ዕለታቸው በመሆኑ በጊና አገር በሚገኘው የሐመረ ኖኅ ቅድስት ክርስቶስ ሰምራ ቤተ ክርስቲያን ከምዕመናን ጋር ተገኝተን የስፍራውን ድንቅ ታሪክ ከአውደ ምሕረቱ ተቋደስን። ይህን ቤተ መቅደስ ከፍ ለማድረግ ለምትሰራ ሰውነት ሁሉ ሰላምን እሰጣለሁ። ትንቢተ ሐጌ ምዕራፍ 2 ከቁጥር 9። የጊና አገር ሐመረ ኖኅ ቅድስት ክርስቶስ ሰምራ እና አቡነ ተክለ ሃይማኖት ቤተ ክርስቲያን የተተከለችበት ቦታ በፈቃደ እግዚአብሔር የተመረጠ ሲሆን የዚህ ቅዱስ ቦታ ታላቅነት በሰው ዘንድ የታወቀው በግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት ፋሽስት ኢጣሊያን ሀገራችን ኢትዮጵያን በወረረችበት ጊዜ ነው። በ1930 ዓመተ ምህረት ጣሊያን ሀገራችን ኢትዮጵያን በቅኝ ግዛት ማስተዳደር የጀመረበት ሁለተኛ ዓመት ነበር። ጣሊያን ማንኛውንም ሃይማኖታዊ ቅርሶች በመውሰድ ቤተ ክርስቲያኖችን ያቃጥል ነበር። በዚህ ወቅት ለሃይማኖታቸው የሚሞቱ አባቶች ጽላቶቻቸውን በዋሻ ከዛፍ ግንድ ላይ ጭምር ዋሻ ፈልፍለው ጽላቶችን ይደብቁ ነበር። ከነዚህ ታሪካዊ አባቶች አለቃ ተአምር የተባሉ አባት ይነሳሉ። ተያይዞም በጊና አገር ሐመረ ኖኅ ቅድስት ክርስቶስ ሰምራ ቤተ ክርስቲያን ቅጥር ግቢ በእርጅና ብዛት የደከመች የስዕል ቤት ትነሳለች። ይህች ውጫዊ ጣራና ግድግዳዋ የደከመች ቤት በጣሊያን የወረራ ወቅት 44 ታቦቶቹን በውስጧ በተዘጋጀው ሰፊ ዋሻ ውስጥ ሸሽጋ ለትውልድ አስተላልፋለች። ታዲያ አለቃ ተአምር የኢየሱስ ገዳም ባለወልድ መምህር ነበሩና ከሚኖሩበት ገዳም ወደ ጊና አገር ሲመለሱ በዚች ቦታ በዋሻዋ ናት የጸሎት ቤት ሰርተው በውስጡም ስዕለ አድህኖ በማስቀመጥ በየወሩ በ16 የኪዳነ ምሕረት ዕለት ያጥኑ እንደነበር ይነገራል። ከ1934 ዓመተ ምሕረት በኋላ ጣሊያን ከሀገራችን ሲወጣ በዚች ስዕል ቤት በሚገኘው ሰፊ ዋሻ ውስጥ የነበሩ ጽላቶች በአጠቃላይ ወደየቤተ መቅደሶቻቸው እንዲመለሱ ሊደረግ ችሏል። የፋሽስት ኢጣሊያን ወታደሮች ቅድስት ሀገር ኢትዮጵያን በወረሩ ጊዜ የኢትዮጵያ ጀግኖች አርበኞች ለጠላት እሺ በጎ ብለው ባለመገዛታቸው ምክንያት በርካታ ካህናት መገደላቸው፣ አብያተ ክርስቲያናት መቃጠላቸው በከፍተኛ ደረጃ ያሳሰባቸው ሁለት ታላላቅ ብርቅዬ አባቶች አለቃ ተአምር ገብረ ኢየሱስና
አለቃ ህሩይ ወልደ ጻድቅ በዚህ ቦታ ላይ ጉድጓድ ቆፍረው ዋሻ ፈልፍለው የከበሩ ነዋያተ ቅድሳት ማስቀመጫ ቦታ አመቻችተው እንዲሁም ደግሞ ከግራውንዱ በላይ የስዕል ቤት ሰርተው ከ48 ጽላት አወታት በላይ ከየአድባራቱ አሰባስበው ጠላት ተሸንፎ ከሀገራችን እስከወጣበት ድረስ ጸሎት እያደረሱ ማይጠንት እያጠኑ አቆይተውበታል። ኋላም ጠላት ተሸንፎ ሲወጣ ሀገር ሲረጋጋ ታቦታቱ ወደ ያጥባቸው የተመለሱ ሲሆን ዋሻውና የስዕል ቤቷ ግን ይህ ግቢ አሁን ለሚሰራው ቤተክርስቲያን በዶዘር ታርሶ እስከተደለደለበት ድረስ ለዚህ ለተናገርነው ታሪክ ሕያውን ስክር ሆኖ መቆየታቸውን ሁላችሁም የምታውቁት ሀቅ ነው። በመጨረሻም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በራእይ እዚች ቦታ ላይ የብረት መሰላል ተተክሎ መላእክቶች ሲወጡና ሲወርዱባት አይቻለው። በዚች ቦታ የቅድስት ክርስቶስ ሰምራ ቤተክርስቲያን መሰራት አለበት በማለት የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ኤፍሬምን አስመጥተው ዙሪያውን በማስባረክ በ1985 ዓመተ ምህረት መሰረቱ ተጥሎ በስድስት ወራት ተጠናቆ ህዳር 13 1986 ዓ.ም ጽላቱ እንዲገባ ተደርጓል። ህዳር 13 1986 ዓ.ም የተመሰረተው ይህ የህንጻ ቤተ ክርስቲያን ጠባብ በመሆኑ የተነሳ በምትኩ ለመንፈሳዊ አገልግሎት ምቹ ቤተ ክርስቲያን ለመገንባት እንቅስቃሴ ተጀምሯል። የደብሩ ሰበካ ጉባኤ ያለ የሌለ አቅሙን አሟጦ ተጠቅሞ ይህን የምታዩትን ሜዳ በዶዘር አሳርሶ በግሬደር አስጠርጎ ለጥ ያለ ሜዳ እንዲሆን አስደልድሎ ለህንፃ አሰሪ ኮሚቴው አስረክቧል። በአንጻሩ ደግሞ የህንፃ አሰሪ ኮሚቴውም ከሰበካ ጉባኤው ጋር እየተመካከረ ከድልድሉ ውጭ ሜዳ ላይ አፍጥጠው የነበሩ ድንጋዮችን በማስፈለጥ አስቆልሎ ቦታ አስይዟል። የህንፃ አሰሪ ኮሚቴው ከገንዘብ እጥረት በስተቀር ባለ አቅሙ ለስራው ትኩረት ሰጥቶ እየተንቀሳቀሰ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። ለተጠቀሰው የህንፃ ቤተ ክርስቲያን ግንባታ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መጽሐፍ ቅዱሳዊ መነሻዎችን በመመርኮዝ ለቤተ ክርስቲያኑ ግንባታ የማስተባበር የማነሳሳት እና የድጋፍ ተግባር ከውነዋል። ይህም ቤተ ክርስቲያን አንጸን እንድንጨርስ አራት አይነት ሰዎች ያስፈልጋሉ። የመጀመሪያው ባለሙያዎች፣ ግንበኛው ባለሙያ ነው፣ አናጢው ባለሙያ ነው፣ ለሳኙ ባለሙያ ነው፣ ቀለም ቀቢው ባለሙያ ነው፣ ቴክኒሻኑ መብራት የሚዘረጋው ባለሙያ ነው፣ ውሃው መብራቱ የሚያስገባው ባለሙያ ነው። ሙያ ያላችሁ ሙያችሁን ይዛችሁ መሰለፍ ነው። ሁለተኛ ጉልበት። የማን ነው ይሄ ጉልበት? ጉልበቱ አስራት ያስፈልገዋል አያስፈልገውም? ያስፈልጋል አያስፈልግም? አዎ፣ የጉልበት አስራት። ጉልበት ያለ ገንዘብ የሌለ ሴቶች የለም ወንዶች የለም፣ ሁሉም መሰለፍ ይችላል። ሶስተኛው ማተሪያል። ባህር ዛፍ ያለ ስንት ባህር ዛፍ ትሰጣለህ? ድንጋይ ያላችሁ ስንት ድንጋይ ትሰጣላችሁ? ቆርቆሮ ያለ ቆርቆሮ ስንት ቆርቆሮ ስንት ምስማር? ነጋዴው ካለህ ነገር ከሌለህ አይደለም፣ ካለህ ነገር ስንት ኪሎ ምስማር? አራተኛውና የመጨረሻው ገንዘብ። ሩቅ ሊሆኑ ይችላሉ፣ ከሩቅ አገር ከባህር ማዶ ሊሆኑ ይችላሉ፣ ገንዘብ ይልካሉ። ጉልበት የማይችል መሸከምም መስራትም የማይችሉ ደካሞች ይኖራሉ፣ በገንዘባቸው ይሰራሉ። ስለዚህ የሚያስፈልገን አራት ነገር። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። እኔም አመጣው ማተሪያሉን፣ ብረቱን አመጣለሁ፣ ሲሚንቶን አመጣለሁ። እኔም ያስፈልገውን
ከናንተ አቅም በላይ የሆነው እነን ያመጣዋል። እናንተ ደግሞ በአቅማችሁ ተሰልፋችሁ በሁለት አመት ቢሆን በሁለት አመት እንጨርሳለን። ካልጨረስን ደግሞ 3 አመት በቃ የመጨረሻው። በአራቱ ማዘን ያሉ እዚ መተው የሚሰለጥኑበት የካህን ማሰልጠኛ የጳጳሳት የእንግዶች ማረፊያ የሰንበት ትምህርት ቤት ሁለገብ የሆነ አዳራሽ ምስጋናው ይቀጥል ዘማሬው ይቀጥል እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዘማሬ። ያው በጣም ደስተኛ ነኝ እዚህ ከእናንተ ጋር በመገኘቴ። እኔም ያው ቃል ምገባላችሁ ቢኖር በሚችለው በአቅሜ በሙያዬም ሊሆን ይችላል በገንዘብ ሊሆን ይችላል ቤተክርስቲያኗ ተሰርታ እስከምታልቅ ድረስ በመምጣትም በማቴሪያልም በምንም ለረዳችሁ እዚሁ ቃል ገባለሁ። እናንተም ጸልዩልኝ ያው ቃል የገባሁትን እንድታስፈጽመኝ ቅዱስ ክርስቶስ ሰምራ ጸልዩልኝ። ምስጋናው ይቀጥል ዘማሬው ይቀጥል እግዚአብሔር ስላለ ከያዘ የማይጥል በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዘማሬ። ነሐሴ 24 ቀን በዚች ቦታ ላይ ተሰባስበን ብዙ ነገሮችን ተነጋግረናል ብዙ ነገሮችን ተዋውለናል ተወያይተናል። እንደ ተመለከትኩት ግን በእውነት የዚህ አካባቢ ህብረተሰብ በስራ ጉዳይ ተቀይረው የሄዱ ግለሰቦች ስለዚህ ቤተክርስቲያን መሰራት ምን አይነት ፍላጎት እንዳላቸው በዛን ቀን ተረድተናል። እኛ ጭንቅ ሆኖብን 803 ቆርቆሮ መዘጋጃው እኔ እሱን ለመክፈል አልችልም በጀት የለኝም ኮሚቴው ይሄንን አሟልቶ መክፈል አለበት ብሎ ባለው መሰረት አንድ ቆርቆሮ ለ800 ሰው ጌጥ ነው እንድትረዱን አበው እንደሚሉት 50 ሎሚ ለአንድ ሰው ሸክም ለብዙ ሰው ግን ጌጥ ብለው አባቶቻችን የሚናገሩትን ቤት እንደዚህ በቀላል የሚታይ ባለመሆኑ ይህ ህዝብ ይሄንን ሰምቶ ይሄን በተናገርን ጊዜ አንድ ቆርቆሮ የሚል ባንደበቱ አልገባም። ከሁለት በላይ እስከ 10 እስከ 15 ከዛም በላይ እስከ 50 ቆርቆሮ ድረስ ያንዳንድ ግለሰብ እንችላለን ብሎ በአንድ ቆርቆሮ 200 ብር ነበር የመደብነው። አብዛኞቹ ወደ ተከፈተው አካውንት ገንዘቡን እያስገቡልን ይገኛሉ። ነገር ግን ህዝቡ እንኳንስ ለዚች ለትንሿ ነገር ይሄን ያደረገ ዋናው ቤተክርስቲያን በዚህ ቦታ መሰረት ተጥሎ ስራ በሚሰራበት ጊዜ ወደ ኋላ እንደማይል በዛ ግምት ለመውሰድ ይችላል። እና ስለዚህ አሁንም የሰማችሁ ሰምታችኋል ቃል ገብታችኋል ያልሰማችሁ ካላችሁ አሁንም ሰምታችሁ ይሄንን እርዳታ እጃችሁን እንድትዘረጉልን በአክብሮት እንጠይቃለን። መስከረም 24 በቅድስት ክርስቶስ ሰምራና አቡነ ተክለ ሃይማኖት ቤተክርስቲያን በመገኘት አዲስ ስለሚሰራው ህንጻ ቤተክርስቲያን በአውደ ምህረት የሰሙ የአካባቢው ምእመናን ደስታቸውንና ድጋፋቸውን እንደሚቀጥሉ ገልጸዋል። ከተማችን ላይ ያለውን ገጽታ እንደመቀየር አለብን። የከተማችን ገጽታ ሲቀየር የሃይማኖት ተቋማትን ጭምር እንዴት ማገዝ አለብን ብለን በሰፊው በመነጋገር ያው ቅዱስ ቤተክርስቲያኗም ቢሆን ተደራሽ የሆነ መንገድ አልነበራትም። መንገድ የመክፈት ስራ ለመስራት ሞክረናል። አንደኛ ከሶስተኛ ወገን ነፃ የማድረግ ስራ በተቻለ መጠን ሁሉንም ማድረግ እንኳን ባንችል ለመስራት ሞክረናል ማለት ነው። እኛ ጋር ባለን አሁን መረጃ አንድ 10 ሰዎች የሚሆኑ የማስነሳት ስራ ሰርተናል። በካሬ ሜትር ወደ 2600 ይሆናል። ይሄ አሁን ባለው በመሬት ካሳ ብናሰላው እስከ 1 ሚሊዮን ይጠጋል ማለት ነው። ያው መሬት ከጊዜ ወደ ጊዜ የከተማ ቦታ እየተወደደ ስለሚሄድ ማለት ነው። ከዚሁ ጋር በመያያዝም ትክ ቆርቆሮ
የመስጠት ስራም ካሁን በፊት ለተነሱት ያደረግንበት ሁኔታ ነው ያለው። አሁንም ቢሆን የተሻለ ግንኙነት በመፍጠር ምን ያክል ቦታ አለን ክፍት ቦታ የማለት የመለየት ስራ አሁንም የጀመርንበት ሁኔታ ነው ያለው። ያው ለኮሚቴው የማስረከብ ስራ ሰጥተናል ማለት ነው። ወደ 600 የሚሆን ካሬ ሜትር ማለት ነው የመለየት ስራና ዝግጁ የማድረግ ስራ ሰርተናል ማለት ነው። እነዚህን ሰዎች የማወያየት ልማቱ የጋራችን እንደሆነ የማግባባት ስራ ቀጣይም በጋራ የምንሰራው ይሆናል ማለት ነው። ስለዚህ ይሄን ቦታ አለ ማለት ነው። ቀጣይ በሚኖረው በማንኛውም ሙያዊ እገዛ ለማድረግ ሌሎችም አቅም በሚፈቅድ መንገድ ያሉንን ሀብት ለቤተ ክርስቲያን የምንሰስትበት መንገድ አይኖርም ማለት ነው። ሙያዊ እገዛ መሪ ማዘጋጃ ላይ ያሉ ሁሉም በሙያው እንዲያግዝ፣ ምክንያቱም በነፍስም የስጋም ስራ ስለሆነ በቅንነት እንዲሰሩ እገዛ የምናደርግበት መንገድ ይኖራል ማለት ነው። በሚኖረው ሁሉ ስራዎች በተቻለ መጠን የተለመደውን እገዛችንን እናደርጋለን የሚል ሀሳብ ነው ያለኝ። እንደ እምነት ተከታውም በግልም የሚመጣብንን ማንኛውንም ውሳኔ እንደ መስሪያ ቤት ወስነ እገዛ የምናደርግ ይሆናል ማለት ነው። አመሰግናለሁ። የእግዚአብሔርን ቤት መስራት የእግዚአብሔር ህንፃ መገንባት ትልቅ ኃላፊነትና በረከት የሚገኝበት ስለሆነ ይህን ለመስራት በብዙ መንገድ አቅማችንን፣ ጉልበታችንን፣ ገንዘባችንን በምንችለው መንገድ ለማስተባበር ዝግጁ መሆን መቻል አለብን ማለት ነው። አማኞቹ ይህን ማድረግ መቻል አለብን። በምንችለው ሁሉ የእግዚአብሔር ስለሆነ እኛ የምንሰስተው ነገር መኖር መቻል የለበትም። የምንችለውን አቅማችንን አስተባብረን በጋራ ከተነሳን እንሰራዋለን የሚል እምነት አለኝ። ሁለተኛ፣ ይህ ህንፃ ቤተክርስቲያን እዚህ ቦታ ሲሰራ ለአካባቢው ትልቅ ኢንቨስትመንት ነው። ትልቅ ነገር ነው ይዞ የሚመጣው። ገጽታችን ይቀይራል፣ አካባቢያችን ያሻሽላል፣ የቱሪስት ፍሰቱ ይጨምራል፣ ኢኮኖሚያችን ያድጋል። ከሌላ ቦታ ብዙ ሰዎች ብዙ እድል ይዘው ይመጣሉ። ህንፃ ቤተክርስቲያኑ በአግባቡ ተሰርቶ ይቺ አካባቢ ይቺ ቦታ ገዳም የምትሆን ከሆነ በእርግጠኝነት ይህን አካባቢ ለመጎብኘት የሚመጡ ሰዎች ለነጋዴው እድል ይዘው ይመጣሉ፣ ለሰራተኛው እድል ይዘው ይመጣሉ። ለከተማው እድገት መፋጠንም ትልቅ እድል ስለሚሰጥ ሁሉም ሰው በዚህ ላይ መተባበር መቻል አለበት። በዓለማዊ ስናየው ኢንቨስትመንት ነው፣ በመንፈሳዊ ስናየው ደግሞ መንፈሳዊ ኃላፊነታችን ወይም ግዴታችን እንደሆነ ታሳቢ አድርገን ሁለቱንም ነገር አጣምረን መስራት መቻል አለብን የሚል ሀሳብ ነው ያለን። በፊት እንግዲህ የምንችላትን ነገር ለመስራት ጥረት አድርገናል፣ በቂ ግን አይደለም። በለጠ ቦጋለ እባላለሁ፣ የጊና ሀገር ከተማ ዋና አስተዳዳሪ ነኝ። እኔም በግሌ ቃል የገባሁት አለ ከአሁን በፊት ቆርቆሮ ቃል ገብቻለሁ፣ እሱን ዛሬውኑ አስረክባለሁ ማለት ነው ለኮሚቴው። ከዚያ ባሻገር ከተማው ይቺ ቤተ ክርስቲያን ብትለማ ለከተማው የገጽታ ግንባታ ከፍተኛ ስለሆነ እኛም እንደ ቀበሌ በሀብት መደገፍ የሚገባንን ነገር ለመደገፍ ዝግጁ ነኝ። ከዛ ባሻገር ህብረተሰቡን አስተባብረን ከአራቱ ውስጥ እንግዲህ ጉልበት ተብሏል እንደተባለው እንጨት ያለው እንጨት እንዲያዋጣ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ቤተክርስቲያኗ እዚህ የሚያስፈልገውን በየጎጡ በመመደብ ህብረተሰቡ በማንቀሳቀስ ጎን ሆነን ለማገዝ እኔም ዝግጁ ነኝ ማለት ነው። ህብረተሰቡን በየጎጡ እናወያያለን፣ እንዲያግዝ ለቤተክርስቲያን እናስተማለን። በጉልበቱም እንዲያግዝ በሀብቱም እንዲያግዝ ቤተክርስቲያኗን እዳር እስከምትደርስ ድረስ ከጎን ሳንለይ ለማገዝ ዝግጁ ነን። በዚህ ላይ ሁላችንም እንሳተፋለን። ከአሁን በፊትም አቅም በፈቀደ እየተሳተፍን ነው። ከዚያ ውጭ ኮሚቴው የሚያስፈልገውን ነገር ደግሞ እያወያየ ነው። አሁንም ጠንክሮ ኮሚቴው እንዲሰራ ነው። አሁን በባለፈው በዘረጉት መድረክ በርካታ ሀብት የተሰበሰበበት ሁኔታ አለ። አሁንም ቀሪዎቹን እንዲሰበስቡ ያው ጥረት ድካም ያስፈልጋል፣ መሰላቸት አያስፈልግም። ብዙ ውጣ ውረድ አለው። አሁን ጠንካራ ኮሚቴ ነው ያለን። ከእነሱ ጎን ሆነን ተሰልፈን ቤተክርስቲያናችን ለመስራት ቃል እገባለሁ ማለት ነው። የዚህ ክርስቶስ አብራ መሰራት የውስጣችን ፍላጎታችን ምኞታችን ናት። በዚህ መሰረት እኔም ሁሉ ቤተሰቦቼ በተሻለ መንገድ ከራሳችን አስቀድመን ገንዘባችን ወደ ቤተ ክርስቲያን የሚውልበትን መንገድ ወደፊትም ሊካሁን በፊትም እናደርጋለን፣ አሁንም እናደርጋለን ወደፊትም ማለት ነው። ስለዚህ ህብረተሰቡ ሙሉውን የአካባቢው ህዝብም የቤተ ክርስቲያኑን መሰራት ፍላጎት ያለው ሁሉም ኦርቶዶክስን የሚያምንና ደባል ሃይማኖትም ባለ ስለሌለ ለመስራት ሁላችንም ዝግጁ ነን። እግዚአብሔር የተመሰገነ ሆኖ ደግሞ ዛሬ ለመስረታው እንደተገናኘ ለመረቃቱ ደግሞ እንድንገናኝ ተስፋ አደርጋለሁ። አመሰግናለሁ። ባላቅም ገንዘብ ባላገኝ
የእናታችን የቅድስት ክርስቶስ ሰምራ ቤተክርስቲያን ሊሰራ ትላንትና ጀምሮ ያው ስለተነገረን እጅግ በጣም ደስታችን እጥፍ ድርብ ነው። ወደር የለውም እና እንደ ሰንበት ትምህርት ቤትም እንደ ግልም ማድረግ ያለብንን ሁሉ ነገር ለማድረግ በእኛም በኩል ለማገዝ ለመስራት የምንታዘዘውን ሁሉ ለማድረግ በእኛ በኩል ዝግጁ ነን። በእኔም በኩል ማድረግ የሚጠበቅብኝ ሁሉ በገንዘብም በእውቀትም በጉልበትም ያለውን ነገር እሳተፋለሁ። እግዚአብሔር ይስጥልኝ። ይህ ጊዜ ስንጠብቀው የነበረ በጉጉት ስንጠብቀው የነበረ ጊዜ ነው። እንደሚታወቀው ይሄ ግቢውና ቤተክርስቲያኗ ለአገልግሎቱ ያው ጥበትም ስላለው ብዙ ጊዜ ጉባኤም ሲዘጋጅ የተለያዩ አገልግሎቶች ሲዘጋጁ ስንቸገር የነበረበትና ግቢው ተስፋፍቶ ቤተክርስቲያኑ ተገንብቶ ሰፊ አገልግሎት የምንሰጠው መቼ ነው የሚለውን ስንጠብቅ የቆየ ነው ጊዜ ነው እና በእውነት ደስ ብሎኛል። በእኛ በኩል እንግዲህ ልናደርግ የምንችለው ነገር ቅድም ሰንበት ትምህርት ቤቶችም እንዳሉት በጉልበታችን ጠዋትና ማታ ከህንፃ ሰሪ ኮሚቴ የሚታዘዘውን ነገር ሁሉ አባላትን በማስተባበር በጉልበታችን አስተዋጽኦ እናደርጋለን። ቤተክርስቲያኑ ተጀምሮ እስኪያልቅ ድረስ ከህንፃ ሰሪ ኮሚቴው ጎን ሆነን የሚፈለገውን የሚጠየቀውን ነገር ሁሉ ለማድረግ ዝግጁ ነን የሚል አስተያየት ለመስጠት ነው። እግዚአብሔር ይስጥልኝ። ቤተክርስቲያን እሰራለሁ ብለው ከዚህ ሄደው ይኸው ተመልሰው ደግሞ ትውልድ ሀገራቸው ይህንን አሰርተው ደግሞ ለሁለተኛ ህንፃ እቅድ ስለሰጣቸው ክርስቶስ ሰምራ አሁንም ለማስፈጸም ያብቃቸው። ጻናቶችም ሆነ ሽማግሌዎች ጸሎት የያዙላቸው ሱባኤም የያዙላቸው እንዲፈጸም አይናችን እንድናየው ያብቃን። ለሁለተኛው ለማሰራት እዚህ ላደረሳቸው ምስጋና ይግባው። ተመልካችና አድማጮቻችን በሰሜን ሸዋ ዞን አሳግርት ወረዳ በጊና አገር ከተማ ተጉዘን የቅዱስ እግዚአብሔር አብ ቤተ ክርስቲያን ታሪክን ከምስረታው ጀምረን ባገኘነው መረጃ ደግሞ የአካባቢው ታሪኮችን የአብዬ ገዳም፣ የሙሴ መቃብር፣ ማኅበረ በኩር ማርያም፣ ስዕል ቤትና የቅዱስት ክርስቶስ ሰምራ ቤተ ክርስቲያንን ታሪክ አጣቅሰን አሁን ያሉ እውነታዎችን አክለን አዲስ ለሚሰራው የቅድስት ክርስቶስ ሰምራ ቤተ ክርስቲያን ግንባታ ደግሞ የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪውን አድርሰናል። ያቀረብንላችሁ መሰናዶም ይህንን ይመስል ነበር። የዘወትር አስተያየቶቻችሁ አይለየን። ስለ ተከታተላችሁንም ምስጋናችን ከልብ ነው። በሌላ ዝግጅት እስከምንገናኝ ሰላም ቆዩልን። ሰላም እግዚአብሔር ከሁላችን ጋር ይሁን።